በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በእግዚአብሔር አጋዥነት አምኜ ጌታችን መድኃኒታችን ኢየሱስ ክርስቶስ ለወዳጁ ኮከበ ክብር ብርሃናተ ዓለም ለተባለ ለመጥምቀ መለኮት ዮሐንስ የሰጠውን ቃል ኪዳን መጽሐፍን ማንበብ እንጀምራለን። ጸሎቱ በረከቱ ይደርብን፣ አማላጅነቱ ይደረግልን ለዘላለሙ አሜን። ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ መጥምቀ መለኮት ዮሐንስ መጥቶ እንዲህ በማለት ቃል ኪዳን የገባለትን ልብ በማለት ሕሊናን በመሰብሰብ እንድሰሙ እንድንሰማ እግዚአብሔር አምላካችን ሰሚ ጆሮ አስተዋይ ልቦና ይመጽውተን ይመጽውታችሁ፣ አሜን። ሰው ሁሉ በፈጸመው በደል ተጸጽቶ በሠራው ኃጢአት አዝኖ የመጥምቀ መለኮት ዮሐንስ ቃል ኪዳን አምኖ ዮሐንስ በተሰጠው ቃል ኪዳን ከፈጣሪው አማልዶ ከዲያብሎስ ግርማ ከሲኦል ፍርድ ያድነኝ ብሎ ዮሐንስን አማላጅ አድርጎ ስሙን በመጥራት መታሰቢያውን በማድረግ ቤተ ክርስቲያኑን በመሳም ዜና ታምሩን የተጻፈበትን የገድሉን መጽሐፍ በመስማት ሰው ሁሉ እንደ ችሎታው በስሙ ለነዳያን መልካም ስራ ቢያደርግ ከመጥምቁ ዮሐንስ ጋር ያለ ወቀሳ ያለ ከሰሳ ሰስት ብሎ ወደ መንግሥተ ሰማያት ይገባል በማለት ጌታችን መድኃኒታችን ኢየሱስ ክርስቶስ የሰጠውን ቃል ኪዳን እንስማ። የዓለም ብርሃን እንደ ፀሐይ በክብረ ብርሃን የተከበበ መጥምቀ መለኮት ዮሐንስ ከዚህ ዓለም ፀሐይ ጋር መውጣት መውረድ የሚያርፍበት በደረሰ ጊዜ በጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ኪሩብንና ሱራፌልን ዙፋን እንደተሸከመ ሆኖ በአንድነቱ በሦስትነቱ እየተመሰገነ በድንጋሌ ሥጋ በድንጋሌ ነፍስ የጸናች ቅድስት ድንግል ማርያም በቀኙ ቆማ ቅዱሳን መላእክቶቹን አስከትሎ እልፍ መላእክት በፊቱ እልፍ መላእክት በኋላ እልፍ መላእክት በቀኙ እልፍ መላእክትን በግራው አድርጎ እልፍ አላፋት መላእክት በጌታችን መንበር ዙሪያ እንደ ግድግዳ ከበው ቆመው እልፍ ብርሃናት በፊቱ እልፍ ብርሃናት በኋላ እልፍ ብርሃናት በቀኙ እልፍ ብርሃናት በግራው ከበው መልካቸው ይህንን ይመስላል የማይባሉ ስማቸው የማይታወቅ ግርማቸው የሚያስፈራ አእላፍ መላእክት በየነገራቸው በየማህበራቸው ሆነው መስከረም አንድ ቀን ጌታቸው ፈጣሪያቸውን ተከትለው ወደ መጥምቀ መለኮት ዮሐንስ መጡ። ነቢያት፣ ሐዋርያት፣ ጻድቃን፣ ሰማዕታት ሁሉ ወደ ዮሐንስ መጡ። ነቢዩ ዳዊት በገናውን ይዞ ክቡራን ነገሥታት ሁሉ መሰንቆ እየመቱ ጌታችን ኢየሱስ ክርስቶስን ተከትለው መጡ። የእስራኤል ንጉሥ ነቢዩ ዳዊት እንዲህ በማለት በገና እየደረደረ ያመሰግን ነበር። እግዚአብሔር ባወቀው ነገር በእግዚአብሔር በኩርነት የጻድቅ ሰው ሞት ልዩ ነው። ጻድቅ ሰው እንደ ዘንባባ ያፈራል፣ በፈጣሪው ዘንድ ጸጋ ክብር ያገኛል። በደጋ እንደተተከለ ዝግባ ይሆናል፣ ከፍሬ ክብር ያደርሳል። በጌታው ፊት ብዙ ጸጋ ክብር ያገኛል። እነሱም በቤተ ክርስቲያን ውስጥ እንደ ምሰሶ የተተከሉ ናቸው። ዳግመኛም እንዲህ ይል ነበረ፣ እግዚአብሔርን በሕግ አምልኮት የሚፈራ ትእዛዙንም እጅግ የሚወድ ንዑድ ክቡር ነው። ዘሩም በምድር ላይ ምስጉን ይሆናል። የጻድቃን ትውልድ የተባረኩ ይሆናሉ። ክብርና ባለጠግነት ከቤቱ ነው። ከዚህ በኋላ ጌታችን መድኃኒታችን ኢየሱስ ክርስቶስ መስከረም አንድ ቀን ካህንና ነቢይ ወደሆነው የዓለም ብርሃን እንደ ፀሐይ በክብረ ፈጣሪው ያበራ ወደ መጥምቀ መለኮት ዮሐንስ መስከረም አንድ ቀን እንዲህ በማለት አነጋገረው። የታመንክ አገልጋይ፣ ፍቃዴን ፈጻሚ ወዳጅ ዮሐንስ ሆይ እንደምን ሰነበትክ? ቸር አለህን? እነሆ ከድካም ወደ እረፍት፣ ከባርነት ወደ ነፃነት ላወጣ፣ ከሐዘን ወደ ተድላ ደስታ ልወስድ መጥቻለሁ። ከሰይጣን ፈተና ከዳቢሎስ ወጥመድ ላድን ወደ አንተ መጥቻለሁ። እነሆ ስምህ እንደሚጠሩ መታሰቢያ እንደሚያደርጉ አጣን ሁሉ ቃል ኪዳን ልገባልህ ከአንተ ዘንድ ደርሻለሁ አለው። ንዑድ ክቡር የሆነ መጥምቀ መለኮት ዮሐንስ ጌታችን ኢየሱስ ክርስቶስ ይህንን ቃል በተናገረው ጊዜ ከፈጣሪው ግርማ መለኮት የተነሳ ደንግጦ ከፍርሃቱ ብዛት የተነሳ በግንባሩ ወደ መሬት ወደቀ። ጌታችንም ፍርሃቱን አርቆለት ከመሬት አንስቶ በእጁ ይዞ እንዲህ በማለት አናገረው፣ ወዳጄ ዮሐንስ ሆይ አይዞ፣ አትደንግጥ፣ አትፍራ። ለማት አይደለ ለምሕረት፣ ለማዋረድ አይደለ ለማክበር፣ ለማጥፋት አይደለ ለድህነት ወደ አንተ መጥቻለሁ። ወዳጄ ዮሐንስ ሆይ ልብ ያሰበውን ሁሉ ከኔ የምትሻውን ለምንኝ ይሰጣለሁ አለው። ንዑድ ክቡር የዓለም ብርሃን እንደ ፀሐይ በክብረ ፈጣሪ ያበራ ገባሬ ታምራት ወመንክራት መጥምቀ መለኮት ዮሐንስ አቶ ራቀለትና ፈጣሪውን እንዲህ በማለት ልመና አቀረበለት። አቤቱ ጌታዬ የፍጥረት ሁሉ አምላክ፣ ለሚታየው ለማይታየውም ሁሉ ፈጣሪ አንተነ። ከሰማይ በላይ ከምድር በታች ቢሆን ካንተ የተሰወረ ነገር ከቶ አይገኝም። ሁሉ በፊት የተገለጸ ነው። ዓለም በሙሉ ጽንፍ እስከ ጽንፍ ድረስ ያለ ሁሉ እንደ እንቁላል በመሃል እጅ የተያዘ ነው። ለሰውም ለእንስሳ ሁሉ ለፍጥረቱ በሙሉ አስበህ መጋቢ አንተነ። ልቦናህ ያሰበውን ሁሉ ለምነኝ ካልከኝ ልቦናዬ ያሰበውን ኩላሊቴ ያመላለሰውን ሁሉ መርምረህ ታውቃለህ። ነገር ግን የምትፈልገውን የምትመኘውን ለምነኝ ላልከኝ
አቤቱ ጌታዬ ሆይ በቃል ኪዳኔ አምነው ስሜን የሚጠሩ መታሰቢያዬን የሚያደርጉ ኃጥአንን ሁሉ ማርልኝ። ይህንን የምለምን በሥራዬ ጽድቄ ሳይሆን ስለ እናትህ ስለ ማርያም ስለ ወዳጅህ ስለ አብርሃም ለአንተ ምስዋዕት ሆኖ በቀረበ ስለ ቅዱስ ይስሐቅ ቅዱስ አድርጌአለሁ ብለህ ስለ መረጥከው ስለ ያዕቆብ ስለ እኔም ስለ መጥምቀ መለኮት ስለ ዮሐንስ ብለህ ኃጥአንን ሁሉ ከአሳር ወደ ክብር አሳርፍልኝ። ከሐዘን ወደ ደስታ ቦታ ኑርልኝ። ሕዝብን ሁሉ ከወቀሳ ከከሰሳ አድንልኝ። ከሲኦል መከራ ከሰይጣን ከሰሳ ሰውርልኝ አለው። ጌታችን መድኃኒታችን ኢየሱስ ክርስቶስም ለዓለም ብርሃን እንደ ፀሐይ በክብረ ፈጣሪው የተከበበ ንዑድ ክቡር ለሆነ ለመጥምቀ መለኮት ቅዱስ ዮሐንስ እንዲህ በማለት ቃል ኪዳን ገባለት። ወዳጄ ዮሐንስ ሆይ የሰጠኸውን ቃል ኪዳን አምኖ ስምህን አማላጅ አድርጎ በበዓል ዕለት በቤተ ክርስቲያን ውስጥ የጸለየ የተማጸነ ሁሉ ዝክርህን ያዘከረ ስምህን የጠርቶ የለመነ ከዚህ ዓለም ነፍሱ ከሥጋው ተለይታ ወደ እኔ በመጣች ጊዜ ሰባቱን ሰማየ ሰማያት የመንግሥተ ሰማይን በር ከፍቼ ያለ ወቀሳ ያለ ከሰሳ ከባሕሪ አባቴ ከአብ ከባሕሪ ሕይወቴ ከመንፈስ ቅዱስ ዘንድ እንዲመጣ አደርገዋለሁ። ከእኔ በቀር መላእክት እንኳን ክብርን ከማያውቁ ገነት ከተከፈተበት እረፍት ከተነደፈበት ተድላ ደስታ አኖረዋለሁ። የብርሃን ልብስ አለብሰዋለሁ። የብርሃን አክሊል በራሱ ደፋበታለሁ። የብርሃን ሐብል በአንገቱ አጠልቅለታለሁ። ባሕረ ሲኦልን ተሻግሮ ወደ መንግሥተ ሰማያት የሚመጣበት የብርሃን መርከብ ሰጠዋለሁ። የት ትሄዳለህ? ወዴት ትገባለህ? ብሎ የሚከራከረው ሳይኖር በቅዱሳን መላእክት ፊት ደስ አሰኝቼ ከብርሃን አዳራሽ ውስጥ አስገባዋለሁ። እስከ 55 ትውልድ ድረስ ምረዋለሁ። በስምህ ለተራበ ያበላ ለተጠማ ያጠጣ ሰው ቢኖር ኃላፊውን መብል መጠጥ በሰጠ ፈንታ እኔ በሰው እጅ ያልተጋገረ ሰማያዊ ኅብስትን ሰጠዋለሁ፣ አበላዋለሁ። ከወተት የመጣ ከማር ከስኳር የጣፈጠ ከሄዱም ገነት የሚጣፍጠውን የሚፈሰውን ማየ ሕይወትን አጠጣዋለሁ። ከሚበላው ከሚጠጣው ከፍሎ በስምህ ለእዳያለ ስለሰጠ ስጋዬን ደሜን እሰጠዋለሁ ማለት በሃይማኖት ጸንቶ በምግባር ሰፍቶ ስጋዬን ደሜን እንዲቀበል አድርገዋለሁ። ለስጋዬ ለደሜ የሚያበቃ ስራ አሰራዋለሁ። ካገኙ ማጣት ከገቡበት መውጣት የሌለበት የዘላለም ሕይወት መንግሥተ ሰማይን አወርሰዋለሁ። በአብርሃም በይስሐቅ በያዕቆብ አጠገብ እንዲኖር አድርገዋለሁ። እስከ 55 ትውልድ ድረስ ምረዋለሁ። በስም ቤተ ክርስቲያን ያነጸ ሰው ቢኖር እኔ በመንግሥተ ሰማያት ሰባት አዳራሽ አንጽለታለሁ። ፍጹም መንግሥተ ሰማይን አወርሰዋለሁ። እስከ 55 ትውልድ ምረዋለሁ። ማንም ሰው ወደ ሥጋዊ ተግባር ሆነ ወደ መንፈሳዊ ተግባርም ቢሆን ሲሄድ ይህ የመጥምቀ መለኮት ዮሐንስ ቤተ ክርስቲያን ነው ብሎ ቅጽሩን ገረገራውን ቢሳለም የተሳለመም ቢኖር እኔ መንበረ መንግሥቴን አሳልመዋለሁ። በክብር ከፍ አድርጌ ዓይን ያላየውም ጆሮ ያልሰማውም በሰው ልብ ያልታሰበውም ጸጋ ክብር እሰጠዋለሁ። እስከ 55 ትውልድ ምረዋለሁ። በስም ዝክር ለሚያዘክር መታሰቢያን ለሚያደርግ እህል ወይንም ገንዘብ ያበደረ ቢኖር ተመላሽ ገንዘብ በስም ስላበደረ እኔ መንግሥተ ሰማያን ጽድቅን አበድሬው የዘላለም ሕይወትን አጎናጽፈዋለሁ። እስከ 10 ትውልድ ምረዋለሁ። ከቤተ ክርስቲያን የተቀበረውን ከመከራ ነፍስ አድነዋለሁ። ኢየሩሳሌም ሄዶ ከእኔ መቃብር እንደተቀበረ አደርገዋለሁ። ያለ ንስሐ ወቀሳ ከሰሳ ሳይኖርበት ለአንተ መንግሥተ ሰማያትን አወርሰዋለሁ። እስከ 55 ትውልድ ምረዋለሁ። ቤተ ክርስቲያን ከታነጸበት ስምህ ከሚጠራበት መታሰቢያ ከተደረገበት የታምረ ዜና ከሚነገርበት የገድል መጽሐፍ ተነቦ ከሚተረጎምበት ቦታ እኔ በረድኤት ከዛ አገኛለሁ። የገድል መጽሐፍ ከሚነበብበት ታምረ ከሚነገርበት መናፍስት ርኩሳን አጋንንት እንዳይደርሱ እልፍ አእላፋት መላእክትን ጠባቂ እረኞች ከዛ እኖራለሁ። ከዛ ቦታ ሰይጣናት የሰማንያ ቀን መንገድ ያህል እንዲርቁ አደርጋለሁ። ከሩቅም ከቅርብም ወደ ቤተ ክርስቲያን የሄደውን ወደ መቃብር ኢየሩሳሌም እንደሄደ አድርገዋለሁ። ሰባት ዓመት ከመንፈቅ የዘነበውን ዝናብ የሚያህል ጸጋ ክብር ሰጠዋለሁ። እስከ 55 ትውልድ ምረዋለሁ። ወደ ቤተ ክርስቲያን ለመሄድ አስቦ የሕማም ችግር ገጥሞት በእርጅና ቢቀር መንገድ ጀምሮ ቢመለስ ከቤተ ክርስቲያን ደርሶ በአፉ እንደሳመ ቆጥረዋለሁ።
ክብሩም ከቤተ ክርስቲያን ደርሰው ከሳሙት እኩል አድርገዋለሁ። እስከ 12 ትውልድ ምረዋለሁ። በባህል ዕለት በወር በወሩ በቤተ ክርስቲያን የሚያገለግለውን ሰው ይልቁንም መስከረም 1 ቀን፣ መስከረም 2 ቀን፣ ሚያዝያ 15 ቀን፣ ሰኔ 30 በማህሌት በእጁ እያጨበጨበ በእግሩ እያሸበሸበ በጽናጽል በከበሮ ያገለገለ ሰው ቢኖር እኔ መላእክት ምስጋና አሰማዋለሁ። ሄሮድስ እንዳስፈጃቸው ሕፃናት ምስጋና ቆጥርለታለሁ። በመስማቱ አጥንቱን የሚያለመልም ነፍስን የሚያስደስትን የመላእክትን ምስጋና አሰማዋለሁ። ቅዱስ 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 እያሉ እንደሚያመሰግኑኝ እንደ መላእክት ምስጋና አድርጌ እቀበለዋለሁ። ነፍሱ ከሥጋ ተለይታ በምትመጣበት ጊዜ መላእክት አጅበውት በፊቱ በኋላው በቀኝ በግራው ሆነው የቅዱሳን ሞት በእግዚአብሔር ፊት የከበረ ነው። አቤቱ ጌታዬ እኔ ባሪያህ ነኝ፣ ባሪያ የሴት ባሪያህ ልጅ ነኝ እያሉ ሊቃነ መላእክት ከኔ ዘንድ እንዲያመጡት አድርገዋለሁ። እስከ 55 ትውልድ ምረዋለሁ። በስም የታመመ ቢጠይቅ ያዘነ ቢያረጋጋ በባህሪ አባቴ በአብ በባህሪ ሕይወቴ በመንፈስ ቅዱስ አረጋግቼ ያለ ወቀሳ ያለ ከሰሳ ገነት ከተከፈተበት እረፍት ከተነደፈበት ያለ ፍርሃት አገባዋለሁ። በቅዱሳን አገልጋዮች ጎን አኖረዋለሁ። እስከ 7 ትውልድ ምረዋለሁ። የገድል መጽሐፍ የጻፈ ያጻፈ ያነበበ የተረጎመ ተነቦ ሲያበቃ ገበታውን የሳመ ሲነበብ ቃሉን የሰማ ስሙን በሕይወት መጽሐፍ በአምደ ወርቅ በጽድቀ ቀለም ጽፈዋለሁ። ያለ ወቀሳ ያለ ከሰሳ ከቅዱሳን አገልጋዮች ጋር በቀኝ አቆመዋለሁ። የገድልን መጽሐፍ በተሳለመ ፈንታ መንበረ መንግሥቴን አሳልመዋለሁ። እስከ 55 ትውልድ ምረዋለሁ። የገድል መጽሐፍ የተነበበበትን ውሃ እኔ እንደተጠመቅኩበት ማየ ዮርዳኖስ አደርገዋለሁ። የገድል መጽሐፍ በተነበበበት ውሃ የተጠመቀ ሰው ቢኖር እስከ 80 ዓመት የሰራውን ኃጢአቱን አስተሰርይለታለሁ። ወንዱን የአርባ ቀን ሴቷን የ80 ቀን ሕፃን አድርጋታለሁ። እኔ በተጠመቅኩበት ማየ ዮርዳኖስ እንደተጠመቀ ይሆናል። ሰውም ሆነ እንስሳ ቢታመም በጽኑ እምነት ይደረግልኛል ብሎ አምኖ በጽኑ እምነት ያለ ጥርጥር ውሃ አቅርቦ የገድልን መጽሐፍ በላዩ ላይ አንብቦ ቢረጫቸው ወይንም ቢጠጣ ፈጥኖ ከደዌ ይፈወሳል። የገድል መጽሐፍ የተነበበበትን ማየ ጸሎት በቤቱ ውስጥ ቢረጭ ከዚህ ቤት በረከቴን ሞላበታለሁ። ተድላ ደስታ ከዛ ቤት አሳርድላለሁ። የእህል ረሃብ፣ የውሃ ጥማት፣ ተላላፊ በሽታን አለመጣበትም። በአንተ ስም ለታረዘ ያለበሰ ሰው ቢኖር በጻድቃን በሰማዕታት ፊት በሰው እጅ ያልተሰራ የእሳት ላንቃ የመሰለ የብርሃን ልብስ በመላእክቶች ፊት በግልጽ አለብሰዋለሁ። ያለ ከሰሳ ያለ ወቀሳ ከአንተ ጋር ወደ መንግሥተ ሰማያት አገባዋለሁ። እስከ 13 ትውልድ ምረዋለሁ። በባህል ዕለት ለተራበ ያበላ ሰው ቢኖር ሺህ ዓመት ተፈጽሞ ዓለምም በሚያሳልፍበት ጊዜ ከአንተ ጋር በቀኝ አቁሜ በሰው እጅ ያልተጋገረ የሕይወት እንጀራ አበላዋለሁ። በአንተ ስም ደግሶ በባህል ዕለት ነዳያንን ስላጠገበ በጣም እወደዋለሁ። እኔ ከመስዋዕት ምጽዋትን እመርጣለሁ። በስም እንግዳ የተቀበለውን እንግዳ ሆኖ በነፍሱ ወደ እኔ በመጣ ጊዜ እቀበለዋለሁ። በሞቴ በቤቴም ጥላ ስር አሳርፈዋለሁ። ያለ ወቀሳ ያለ ከሰሳ ስት ብሎ ወደ መንግሥተ ሰማያት እንዲገባ አደርገዋለሁ። በባህሪ አባቴ በአብ በባህሪ ሕይወቴ በመንፈስ ቅዱስ ፊት ደስ አሰኘዋለሁ። እስከ 10 ትውልድ ምረዋለሁ። ደስ ብሎት በዓልህን ያከበረ ሰው ሁሉ በሰማይ አባቴ በአብ ማህያዊ በሚሆን በመንፈስ ቅዱስ ፊት ደስ አሰኘዋለሁ። ያለ ወቀሳ ያለ ከሰሳ በሰማያውያን መላእክት ፊት ደስታዋ ከማያልቅ መንግሥተ ሰማያት አገባዋለሁ። ከሲኦል እሳት አድነዋለሁ። በዓልህን ከሚያከብሩት ጋር እኔ አብሬያቸው እገኛለሁ። እስከ 55 ትውልድ ምረዋለሁ። ለቤተ ክርስቲያን ዕጣን፣ ሻማ፣ ልብሰ ተክህኖ፣ መጎናጸፊያ፣ መጋረጃ፣ ነጭ ስንዴ የሰጠ ሰው ቢኖር እስከ 55 ትውልድ ምረዋለሁ። በወር በወሩ በዓመት በዓመቱ ሳር አጭዶ በቤተ ክርስቲያን ውስጥ የጎዘጎዘ ቢኖር ጸሎቱን እሰማዋለሁ፣ ኃጢአቱን ይቅር እለዋለሁ። እስከ 55 ትውልድ ምረዋለሁ። በቤተ ክርስቲያን ውስጥ በወር በወሩ ሆነ በዓመት በዓመቱ ሥጋዬ እንደምን የተቀበለ ሰው በባለሟልነት በሰማያዊት ኢየሩሳሌም እንዲቀርብ አደርገዋለሁ። እስከ 55 ትውልድ ምረዋለሁ። ሥጋዬ እንደምን መቀበል ያልቻለውን ሰው ለዝክር ከተደረገው ፍርፋሪ የቀመሰ እንደ ሥጋዬ ደሜ አደርግለታለሁ። ፍርፋሪውን ባያገኝ እንጀራውን ዳቦውን የተበላበትን ገበታ ጠላው የተጠጣበትን ጽዋ
በምራሱ ይላስኒ ኢየሱስ ጣሪ የማይታበለው እንደ ስጋዬ ደሜ አደርግለታለሁ። ቤተክርስቲያን ከታነጸችበት ከተመሰረተችበት ቦታ ስም ከተጠራበት መታሰቢያ ከተደረገበት አገር ረሃብ የውሃ መታጣት አባር ቸነፈር የሰው መቅሰፍት የእንስሳ ሞት አላመጣበትም። ፍጹም ተድላ ደስታ ጥጋብ በዛች አገር ሞላበታለሁ። የዓለም ብርሃን እንደ ፀሐይ በክብር ፈጣሪው ያበራ ተአምር አድራጊ የሆነ ንዑድ ክቡር መጥምቀ መለኮት ዮሐንስ ይህንን ሁሉ ቃል ኪዳን ከጌታችን ኢየሱስ ክርስቶስ ቃል በሰማ ጊዜ በጣም ተደሰተና የእናቱን ጡት እንደ ጠባ ጥጃ ዘለለ። ከፈጣሪው ፊት ወድቆ ሰገደለትና እንዲህ በማለት አመሰገነው። አቤቱ ጌታዬ ሆይ ቸር ከሚሆን ከባሪ አባት ከአብ ማህያዊ ከሚሆን ከመንፈስ ቅዱስ ጋር ዛሬም ዘወትር ለዘላለሙ በእውነት ምስጋና ይገባል። መጠኔ አይደለ አጥ በደለኛ ለመሆን ለእኔ ይህን ሁሉ ክብር የሰጠኸኝ በቸርነት ሰውን በመውደድ ነው እንጂ በበጎ ስራዬ አይደለም። ዳግመኛም የዓለም ብርሃን እንደ ፀሐይ በፈጣሪው ክብር የተከበበ መጥምቀ መለኮት ዮሐንስ ጌታውን ፈጣሪውን እንዲህ አለው። ጌታዬ ፈጣሪ መድኃኒቴ ኢየሱስ ክርስቶስ ሆይ መታሰቢያዬን የሚያደርግ ሰው ልጅ ባይኖረው መካን ቢሆን ምን ዋጋ ትሰጠዋለህ? አለው። ጌታችንም እንዲህ አለው፣ ልጅ ባይኖረው መካን ቢሆን የ55 ትውልድ ክብር ደርቤ ሰጠዋለሁ። ወደኋላው ትውልድን ቆጥሬ ዘሩን አድንለታለሁ። ቤተ ክርስቲያን የታነጸበትን ቦታ እንደ ጽራርያም መንበረ መንግሥት ያደርግለታለሁ። ጌታችን መድኃኒታችን ኢየሱስ ክርስቶስ ለወዳጁ ለዮሐንስ ይህንን ቃል ኪዳን ሰጥቶ ሶስት ጊዜ ስሞት ከእሱ ዘንድ ወደ ሰማይ አረገ። ከዚህ በኋላ ንዑድ ክቡር መጥምቀ መለኮት ቅዱስ ዮሐንስ 47 ዓመት በሆነው ጊዜ እንደ እንቅልፍ ሸለብታ ያለ ጻር ያለ ጋር ከዚህ ዓለም መከራ ሚያዝያ 15 ቀን አረፈ። በእረፍቱ ዕለት ሰባቱ ሰማያት ተከፈቱ። ሰባቱ የእሳት መጋረጃዎች ግራ ቀኝ ተከፈቱ። የዮሐንስን ነፍስ ለመቀበል በአንድነታቸው እየተመሰገኑ ነቢያት፣ ሐዋርያት፣ ጻድቃን፣ ሰማዕታትን አስከትለው አብ፣ ወልድ፣ መንፈስ ቅዱስ ወደ መጥምቀ መለኮት መጡ። መላእክት፣ ሊቃነ መላእክት ሁሉ፣ ክቡራን ነገሥታት፣ ዳዊት፣ ሰለሞን፣ ሕዝቅያስ በገና እየደረደሩ መሰንቆ እየመቱ ነፍሱን ለመቀበል መጡ። ዳግመኛም መልከጼዴቅ፣ ዘካርያስ አባቱ፣ ስምዖን የብርሃን አክሊል በራሳቸው ደፍተው የወርቅ ጽና ይዘው እያጠኑ ነፍሱን ለመቀበል መጡ። የዕጣኑ ሽታ ከዚህ ዓለም ሽታ 7 እጅ ይበልጥ ነበረ። ያን ጊዜ በዕጣኑ መዓዛ ተመስጣ ነፍሱ ከሥጋው ተለየች። በዛን ዕለት የታጠነው ዕጣን ከካህናተ ሰማይ ዕጣን ጋር አንድ ሆነ። መላእክት፣ ሐዋርያት፣ ነቢያት፣ ጻድቃን፣ ሰማዕታት ስለ መጥምቀ መለኮት ዮሐንስ ዕረፍት በአንድነት ያመሰግኑ ነበረ። ነቢዩ ዳዊት እንዲህ በማለት ያመሰግን ነበረ፣ የጻድቅ ሰው ሞት በእግዚአብሔር ፊት የከበረ ነው። አቤቱ እኔ ባሪያ ነኝ፣ የሴት ባሪያም ልጅ ነኝ። ዳግም በድንጋሌ ሥጋ በድንጋሌ ነፍስ የጸናች ንጽሕት ክብርት ወላዲተ አምላክ የሆነች እመቤታችን ማርያም ነፍሱን ለመቀበል መጣች። ነቢያት፣ ሐዋርያት፣ ጻድቃን፣ ሰማዕታት፣ መላእክት ሁሉ እያዩዋት ክብርት እመቤታችን በግልጽ ነፍሱን ተቀብላ ሳመቻት። ከዚህ በኋላ አብ፣ ወልድ፣ መንፈስ ቅዱስ የዮሐንስን ነፍስ ይዘው ነቢያት፣ ሐዋርያት፣ ጻድቃን፣ ሰማዕታት እያመሰገኗቸው ወደ ሰማይ አረጉ። ነፍሱን ከእሳቸው ጋራ ሳረጓት በድኑ ደቀ መዛሙርቱ በንጹሕ ግምጃ ገንዘው በነቢዩ ኤልሳዕ መቃብር ቀበሩት። ይቅር የሚያሰኝንን ኃጢአታችንን የሚያቃልልልንን ይህንን ንዑድ ክቡር ዮሐንስን ለሰጠን ለአብ ለወልድ ለመንፈስ ቅዱስ ምስጋና እናቅርብ። አብን እናመስግነው፣ ወልድን እናክብረው፣ መንፈስ ቅዱስን እንመነው ለዘላለሙ አሜን። የመጥምቀ መለኮት ዮሐንስ ጸሎቱ በረከቱ ይደርብን፣ አማላጅነቱ ይደረግልን ለዘላለሙ አሜን። ንዑድ ክቡር የሆነ የእስክንድርያው ሊቀ ጳጳስ አባ አትናቴዎስ እንዲህ ይላል፣ እናንተ ሕዝበ ክርስቲያን በወልድ በክርስቶስ ክርስቲያን ተብላችሁ ከብራችሁ በወንጌል ያመናችሁ ሰው በሙሉ የንዑድ የክቡር መጥምቀ መለኮት ዮሐንስ ቤተ ክርስቲያን ለመሳም መጥታችሁ የመጥምቀ መለኮት ዮሐንስን በዓል ለማክበር ቃል ኪዳኑን አምናችሁ የገድሉን መጽሐፍ ለመስማት የተሰበሰባችሁ ሁሉ እግዚአብሔር ፈጣሪያችን በክንፈ ረድኤቱ በምሕረቱ ጥላ ይሸፍናችሁ። አሚን። ወደ ዮሐንስ ቤተ ክርስቲያን መሳም ስትሄዱ ስማችሁ ወደ ቤታችሁ ስትመለሱ ቢሆን እግዚአብሔር አምላካችሁ ገደሉን ሜዳ አድርጎ
መከራውን አርቆ በሰላም ይጠብቃችሁ። አሜን። እግዚአብሔር ንጉሳችሁ መዓቱን በምሕረቱ ቁጣውን በትዕግስት ያርቅላችሁ። አሜን። በሥጋችሁ ከሚመጣ መቅሰፍት ይሰውራችሁ። አሜን። በነፍሳችሁ ከባሕረ ሲኦል ያድናችሁ። አሜን። እግዚአብሔር ጌታችሁ ዝናመ ምሕረቱን አዝንቦ እክለ በረከቱን ያወርድላችሁ። አሜን። እግዚአብሔር አምላካችሁ በመሬት የተዘራውን ፍሬ ያብዛላችሁ። አሜን። ከሥጋዊ ጠላት ከሰይጣን ፈተና ከሰይጣን ወጥመድ ከዲያብሎስ ግርማ አድኖ ያውጣችሁ ይሰውራችሁ። አሜን። እናንተ ጳጳሳት፣ ኤጲስቆጶሳት፣ ቀሳውስት፣ ዲያቆናት በሙሉ የሰዋችሁትን ምስዋዕት ያጠናችሁትን ዕጣን የጠላያችሁትን ጸሎት የለመናችሁትን ልመና እግዚአብሔር አምላካችሁ ወዶ ሰምሮ በብሩህ ገጽ የሚቀበልላችሁ ይሁንላችሁ። አሜን። የአዳምና የሔዋን የነቢያትና የሐዋርያት ሀብቱና በረከቱ ይደርባችሁ። አሜን። የጻድቃን የሰማዕታት ረድኤት ይጠብቃችሁ። አሜን። የመላእክት ኃይላቸው ይስፈንባችሁ። አሜን። ጌታችንን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች የንጽሕት የክብርት የልዕልት ወላዲተ አምላክ የሆነች ማርያም በረከት፣ ልመና፣ አማላጅነት፣ አላባሽ፣ ጋሻ ሆኖ በዚህ ዓለም ከሥጋ መከራ ጠብቆ በነፍሳችሁ መንግሥተ ሰማያትን ያውርሳችሁ። አሜን። የንዑድ የክቡር መጥምቀ መለኮት ቅዱስ ዮሐንስ በረከት ረድኤት አማላጅነት ከመጥምቀ መለኮት ዮሐንስ ቤተ ክርስቲያን ውስጥ በተሰበሰባችሁ በሙሉ በትልቁም በትንሹም በባለጸጋውም በድሃውም ላይ በቄሱም በዲያቆኑም ላይ የሥላሴዎች ቸርነት የማርያም እመቤታችን አማላጅነት የዮሐንስ መጥምቅ ጠባቂነት አይለያችሁ። አሚን። እግዚአብሔር ፈጣሪያችሁ ከሚያመጣው መከራ ሁሉ ያድናችሁ ይሰውራችሁ። አሚን። የእኛን ጥፋት የእኛን መከራ የእኛን ሞት በከንቱ እንድንጠፋ የሚፈልግ ሁሉ እርሱ በከንቱ ይጥፋ። ስም አጠራሩም አይታወቅ። የስሙ አጠራር ከገጸ ምድር ይደምሰስ ለዘላለሙ አሚን። ልመናው አማላጅነቱ የመጥምቀ መለኮት ዮሐንስ ረድኤት በረከት በቅዱሳን ልጆች ላይ ለዘላለሙ ይደር አሜን። አነሳስቶ ላስጀምረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይግባው። የቅዱስ ዮሐንስ በረከት ረድኤት አማላጅነት በሁላችን ላይ ይደር ለዘላለሙ አሜን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር ሲሳየነ ዘለዕለትነ ሀበነ ዮም ኅድግ ለነ አበሳነ ጌጋየነ ከመ ንሕነኒ ዘብሕት ለሊተ አበነ ልብሰ መንሱት አላድኅነነ ወበኃላነ እምኩሉ እኩይ እስመ ዲያብሎስ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላም ቅዱስ ገብርኤል መልአኮ እግዚእ ማርያም ሰላም ለኪ ድንግል በሊናኪ ወድንግል በሥጋኪ እግዚአብሔር ጸባዖት ሰላም ለኪ ቡርክት አንቲ ማነስ ወሩክ ፍሬ ከርስኪ ተፈሲ ፍሴ ጦም ሊስ ጸጋ እግዚአብሔር ምስለኪ ሳሊ ጸሊ ምረታ ብክሮልክ ኢየሱስ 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 ክርስቶስ ከመ እስራኤልን አጣኝ ተማጸነ ብክ አሜን። የአዋጅ ቃል ነጋሬ ከታላቅ ክብሩ ጋራ የወንጌል ሰልፍ መሬ ወደ ዘካርያስ በውሃ ያጠመቀ ክርስቶስን አሳየ መንገድ እየጠረገ